ብድሩ መከፈል ከቆመ አውቶማቲካሊ ባንኩ የማውረስ ነገር ነው ያለው ለኢንሹራንስ አቴንሽን የሚሰጡ መሆን አለባቸው ኖት ሌላ የባንክን ስራ የሚሰሩ ሰዎች አይደሉም ባንክ እና ኢንሹራንስ በጣም የተለያዩ ነገሮች ናቸው አንድ ኢንዱስትሪ ያው አደገ ከመንላቾ ነገሮች üst አንዱ በዛ ዘርፍ ላይ ከፍተኛ የሆነ የሰው ኃይል መዳበር ሲችል ነውና ከዚህ አንፃር እንግዲህ ኢንሹራንስ ተቋማቱም ተቆጣጣሪውም አካል መንግስትም እንደዚሁም የናንተም ማህበር ያከናወነ ያለው ተግባር ምንድነው የሚመስለው እንግዲህ ከዚህ በፊት የማሰልጠኛ ተቋም ሁሉ የነበረው ዘርፍ እንደሆነ ይነገራልና ከዚህ አንፃር አሁን ያለበት ደረጃ ምንድነው የኢንሹራንስ ኢንዱስትሪው በርግጥ በኢንዱስትሪ ደረጃ ባይሆን በሄራይ ባንክ የስልጣና ተቋም ነበረው EIBI ይባላል ኢትዮጵያን ኢንስቱ ባንክ እንደ ኢንሹራንስ ነው የሚባለው EIBI እስከ ዲፕሎማ ደረጃ ስልጣና ይሰጥ ነበር ይሄ በዲፕሎማ ደረጃ ስልጣና ይሰጥ የነበረው ተቋም በአሁን ወቅት ከዛ ወርዶ ሰርቲፊኬት ነው አጃጅ ሰርቲፊኬቶችን የሚሰጠው በፊት የኮንስትራክሽን ቢዝነስ ባንክ ላይ በነበረው ውስን ክፍሎች ነበር ስልጣናው ይሰጥ የነበረው አሁን የበለጠ ማደግ የሚችልበት እድል ተፈጥሮለት የራሱን ህንጻ ገንብቶ ቃሊቲ በጣም ትልቅ ለአካዳሚ የሚሆን ሰፊ ቦታ ላይ አለ ያ ቦታ አሁን እየተጠበተ ያለው ሰርቲፊኬቶች ናቸው የ3 ወር የ6 ወር ግን ብዙ የኢንዱስትሪን ባለሙያ ሊያሳድግ የሚችል በሚችል ወይም ደግሞ ስፔሻሊዝ ያደረጉ መሄድ በሚችሉበት ያኔ ዲፕሎማ ከዛው ሰልጥነው የወጡ ሰዎች ናቸው ዛሬ ኢንዱስትሪውን እየመሩ ያሉት በዛ ሞያ የተነሱ ሰዎች አሉና ይሄንን ስታነጻጽረው እየወረደ ነው የመጣው የስልጣና አሰጣጡ በኢንዱስትሪ ደረጃም ወይም ደግሞ በዚህ በሬጉሌሽኑ በኩል የነበረው የስልጣና ተቋም በሂደት አሶሲሽኑ ምንድነው አሁን ያመቻቸ ያለው አንደኛ ይሄ ኢንዱስትሪ አክቹዋሪ የለውም በተለይ አሁን አክቹዋሪ የምንለው አንዳንድ አሁን ዋጋ ተመናዎችን የሚያወጣ በየአመቱ የጉዳት መጠኖችን መጣኔዎችን እየሰራ ይሄ ውል አክሳሪ የሆነ ነው ይሄ ውል አትራፊ የሆነ ነው እንደዚህ አይነት ዋጋ መተመን መቻል አለበት ገበያ ላይ በአነስተኛ ደረጃ ይሄን ያህል ዋጋ ሴት መደረግ መቻል አለበት ተብሎ የተለያዩ ስራዎችን የሚሰራ ስታቲስቲክሶችን ሰርቶ ለኢንሹራንስ ኢንዱስትሪዎች የሚያማክር ተቋም የለንም ለላይፍ ኢንሹራንስ አሁን IFRS ከመጣ ወዲህ አብዛኛው ስራችንን በአክቹዋሪ ስራ የምናሰራቸው ስራዎች አሉ በዛ ምክንያት ሞር ወደዛ ገባን በአብዛኛው ላይፍ ኢንሹራንስ የምንሰራ ተቋማት ከኬንያ ነበር ውል የተዋዋልን አክቹዋሪ ዳታችንን እየላክን አንዳንድ እየመጡ ቪዚት ያደረጉ እየሰሩ ሚነግሩን እንጂ አክቹዋሪ የለንም ቢያንስ እዚ ላይ መስራት አለብን ብለን 20 አክቹዋሪዎችን እየሰለጠነን ያለው አሁን ከለንደን ካሉን ኢንስቲትዩት ጋር በመተባበር ስልጣን እየሰጠነ ያለው ሌሎችም ደግሞ እንደዚህ በተለያዩ ሙያዎች ላይ ዲሲፕሊኖች ላይ ለምሳሌ ኢንዱስትሪው ላይ ምንድነው ቻሌንጅ ያለብን ከዚህ ከፕሮጀክት ጋር በተያያዘ ከኢንጂነሪንግ ላይ ጋር ከሊያቤት ኢንሹራንሶች ጋር በተያያዘ በተለይ አሁን ኮቪድ ከመጣ ወዲህ ነው ያቋረጥ ነው እንጂ ከውጭ ባለሙያዎችን ያስመጣን ለተከታታይ 15 ቀን ለአንድ ወር የሚደርሱ ስልጠናዎችን እንደዚሁም በሊደርሺፕ ላይ ከዲሽ የታዩ ከቅርንጫፍ አመራሮች ጋር ከኢንሹራንስ አመራሮች ጋር የታዩ ስልጠናዎችን ከህንድ ሀገርም ከኬንያም ያስመጣን ስልጠና እየሰጠን ያለ ነው በርግጥ አሁን በአብዛኛው ቨርቹዋል ነው ስልጠና እየተሰጠ ያለው እንጂ ይሄንን እንግዲህ አሁን ማህበሩ እየሰራ ያለበት ሁኔታ ነው ያለው በርግጥ በይሄንን ተቋም አሁን ቃልት ያለውን ተቋም ወደ ስራ ለማስገባት አንዳንድ ስራዎች እየተሰሩ ያለበት ሁኔታ አለ በአሶሲሽኑም ደረጃ እየተሰራ ያለ ስራ አለ ለምሳሌ አሁን በጋራ ኢንስቲትዩት የማቋቋም ሁኔታዎች አሉ ቢሆንም ግን ሁለት አይነት ሂደቶች ቢኖሩም ዋናው ኢንስቲትዩትን ወደ ስራ የማስገባት ስራ ነውና የዚህ የቃሊቲ ያለው በብሔራዊ ባንክ ስር የሚተዳደረው የኢንስቲትዩት ሁሉም የፋይናንስ ተቋማት ስቴክ ኖሯቸው በቦርድ አባልነትም እንዲያስተዳድሩትና የራሱ የሆነ ህግ ማቀፍ ኖሮት በደንብ እንዲደራጅ እየተሰራ ያለ ስራ ነው በርግጥ በጣም የተጓተተ ሂደት ነው ያለው እነዚህ ነገሮች ካልተሰሩ በስተቀር በኢንዱስትሪ ላይ ያለውን ባለሙያ የማሳደግ ሁኔታ በጣም ቻሌንጂንግ እየሆነ ነው ያለው ራሳቸው ተቋማት ናቸው ስልጠና እየሰጡ ባላቸው የውስጥ ሰው ኃይልና እንደገናም ኮውጭ እያስመጡ ስልጣኖች እየሰጡ ያሉት ስራው እየሰፋ ነው በርግጥ በሚጠበቁ ያህል ባይሆንም የስራ ድል እየተፈጠረ ቅርንጫፎች እየተከፈቱ ባለሙያዎች እየመጡ ነው ያሉት እነዛን ባለሙያዎች ግን እየሰራን ያለ ነው በራሳችን በውስጥ ባሉ ሰራተኞችና የስራ ኃላፊዎች ስልጣን እየሰጠን ያለ ነውና በሚፈለገው መጠን ካፓሲቲ ቢልድ እያደረግን ነው ማለት ያስቸግራል አሁን ትልቁ ኢንዱስትሪው ችግር ምንድነው
በኢንሹራንስ ውቀት ያለው ሰው ለማግኘት ነው ፕሮብሌም ያለው። ድሮስ ያይ ሚባል እዚ ከእንግሊዝ ሀገር የመጣ ቻርተርድ ኢንሹራንስ ኢንስቲትዩት የሚባል አለ። እሱን ብዙ ሰዎች ይማሩ ነበር ማለት። አሁን ግን ያሉ ልጆች ይሄን የሚያካክል ቮሉም ነው ያንን ብዙም አይመቻቸው ማስተርስ በቀላሉ ስለሚያገኙ ወደዛ ይሄዳሉና በዛ ሌቭል ትንሽ ችግር ነው። ኤኒዌይስ ግን አዳዲሶችም ቢሆኑ በጣም ብዙ ሰው ይቀጠራል በየአመቱ በኢንሹራንስ ብራንች እንደውም ሰው ነው የሚቸግረው። ምክንያቱም ኢንሹራንስ ላይ ስንቀጥር ቋንቋና ኮምፒውተር ነው የምንፈትነው። ምክንያቱም እንግሊዝኛ ነው የምንሰራበት ቋንቋ ኢንተርናሽናል ነው እንትን ኢትዮጵያ ውስጥ ብቻ አይደለም ከውጭም ጋር ነው የምንሰራው የሚጻፈው በእንግሊዝኛ ሁሉም ነገር እንደዛ ነው። ካስተመሩን ብቻ ነው በአማርኛ የምታናገረው እንጂ ስራው በሙሉ በእንግሊዝኛ ነው እና ኮምፒውተሩና እንግሊዝኛ ነው ሜሊ የምንፈትነውና ግራጁዌት አድርገው የመጡትን ስንፈትናቸው አንዳንዱ በጣም ያሳዝናል። 10 ከመቶ ምናምን ያገኙ በጣም እንቸገራለን። 100 ሰው 120 ሰው ምናምን ፈትነን 2 ሰው 3 ሰው የምናገኝበት ጊዜ ሁሉ አለና የዛን አይነት ሳንፈትን አንቀጥርም። ስንፈትን የዚያን ነገር ይገጥማናል። ግን ስቲል በጣም ብዙ ጊዜ ብዙ በየአመቱ በእያንዳንዱ ኩባንያ ብዙ ሰው ይቀጥራል። እንደ ፋብሪካ እንደሄን ያህል ነው በሺ ምናምን ባትልም በየቦታ በየጊዜ ቢያንስ በኢንዱስትሪ ውስጥ በአመት ሜቢ 1000 ሰው እንደዚህ ይቀጠር ይችላል። ብዙ ጊዜ የኢንሹራንስ አገልግሎት ትልልቅ ንብረቶች ላሏቸውና የቅንጦት አገልግሎት እንደሆነ የሚያምኑ በርካቶች ናቸው። ከዚህ በተጨማሪ ደግሞ ከካሳ ክፍያ ጋር በተያያዘ የሚያነሷቸውም ጥያቄዎች አሉ። የካሳ ክፍያ ቶሎ አይከፈልም፣ ሂደቱ የመጓተት ሂደት አለው፣ ብዙ ጊዜ ይወስዳልና ከዛ አንጻር ወደ ኢንሹራንስ ማህበረሰቡ ቀርቦ እንዳይሄድ አንድ ችግር እንደፈጠረበት የኢንሹራንስ ሰጪዎች ወደ ማህበረሰቡ ገብቶ የመስራት ሂደቱም አናሳ ነው የሚሉ ነገሮች ይነሳሉና እንደው እንደ መድን ሰጪዎች ማህበርም ይሁን እንደ ኢንሹራንስ ባለሙያነታችሁ ምን አስተያየት አላችሁ እዚህ ላይ? ኢንሹራንስ እና ባንክን በእርግጥ ጎን ለጎን ማነጻጸር አስቸጋሪ የሚሆንባቸው በርካታ ምክንያቶች አሉ። ቅድም ጠቀስ አድርጌ እንዳለፍኩት የተጨበጠ ነገር አይደለም የምታሳየው። መጀመሪያ ፕሮሚስ ነው የምትገባው። አደጋ ቢደርስብህ ከዛ አደጋ ወደ ነበርክበት መልስልሃለሁ ብለህ ነው የምትነግረው። ስትነግረው ደግሞ እንግዲህ አብረህ የምታስከፍለውን ማረቦን ትነግረዋለህ። የሚሰጡ ሽፋኖችንም አብረህ ትነግራቸዋለህ። ብዙ ጊዜ ቅድም ያልኩ ያ እዚህ ገና እንግዲህ አደጋ ደርሶብኝ ያው ብዙ የኛ ማህበረሰባችን ከእምነት ጋር የተያያዘ ነው። ብዙ ነገሮችን ከፈጣሪ ጋር ስለሚያያይዞ ፈጣሪ ይጠብቀኛል የሚለው ነገር አለና አይደርስም አይነት ሁኔታ ብዙ ጊዜ ያው በእንትን ደረጃ የታመነ ነው። እኔ ፈጣሪ ይጠብቀኛል የሚለው እንደተጠበቀ ሆኖ ማለት ነው። ያንን ሽፋን እንግዲህ ስናቀርብላቸው እዛ ሽፋን ላይ ከዋጋ ጋር ይነጻጸርና ብዙ ጊዜ ሽፋኖችን የመምረጥ ሁኔታ አለ። ዋጋ እንዲቀንስላቸው ሽፋኖችን ይቀንሳሉ። በቃ ትልቁ ቻሌንጅ አደጋ ሲደርስ ሽፋን አልነበረህም ወይም ደግሞ ይሄን ያህል መጠን ብቻ ነው የሚከፈል የሚለው ነገር የሚመጣው መጀመሪያ አካባቢ ውል ሲገባ ምንም እንኳ ሁሉም ቦታ ላይ እንደዛ ነው ብለን እንደው በጣም እርግጠኛ ሆነን ድምዳሜ ላይ የምንደርስበት ሁኔታ ባይኖርም ያው ምክንያቱም እንደ ስታስተዋውቅና ስታስተምር ስታስረዳ እንደ ሰው ሊለያይ ይችላል። ግን ጀነራሊ ውሉን ስታቀርብለት የሚሰጥ ሽፋን ይሄን ነው፣ ለዚህ ይሄን ያህል አርቦን ትከፍላለህ ስትለው አይ ይሄን ቀንስልኝ ይሄንን አይደርስም በሚል ስሜት ማለት ነው። እኛ እንግዲህ ሪስክ ላይ ስለምንሰራ ምንም ነገር አይደርስም አንልም። እኛ ይደርስ ይችላል፣ ስለዚህ ራስህን በዚህ ጠብቅ፣ ይሄን አስቀምጣ ጠብቅ እንላለን። በኋላ ያንን ይቀንስና ሽፋኖቹን ይቀንስና አደጋው ሲደርስ ግጭት ይፈጠራል። አንዱ ትልቁ ችግር ምንድነው? ውሉን እንግዲህ በጣም ውሎቻችን ህግ ነገሮች ናቸው፣ ኢንተርናሽናልም ስለሆኑ ከጠለፋ ዋስትና ሰጪዎቻችን ጋርም የሚናበቡ ውል መሆን መቻል አለበት። ዝም ብለን እኛ እዚህ እንቀርጻለን፣ እዚህ የተወሰኑ ሽፋኖችን እንችላለን በራሳችን አቅም፣ ከዛ በኋላ ደግሞ ከአቅማችን በላይ ሆነን ደግሞ ከጠለፋ ዋስትና ወይም ሪኢንሹረር ከምንላቸው እንገዛለን። ስለዚህ መናበብ ስላለበት ተመሳሳይ ውል ነው የምናመጣው። በተቻለ መጠን ውሎቹን ለመተርጎም ጥረት እናደርጋለን። ዞሮ ግን ከዓለም አቀፍ ጠለፋ ሰጪዎቻችን ጋር የሚናበበው ውል ነው ፕሪቬል የሚያደርገው ገዥነት የሚኖረው ማለት ነው። ስለዚህ እነዛ ውሎች መጀመሪያ አካባቢ ስናስረዳ ብዙም ትኩረት የማይሰጥበት ሁኔታ አለ። የኛም ባለሙያዎች ብዙ የማያስረዱበት ሁኔታ ይፈጠራል።
በኋላ አደጋ ሲደርስ ነው። ትልቁ ከማህበረሰቡ ጋር የተወሰነ ግጭት የሚፈጠረው ይሄ ነው። ሌላው በካሳ መስተንግዶ ሂደት ውስጥ እንግዲህ እንዳጠቃላይ ስታየው አገራችን ላይ ያለውን ውስን እንት ነው የምንጠቀመው። ለምሳሌ ብዙ ጊዜ ከተሽከርካሪ ኢንሹራንስ ጋር ነው የሚያያዘው። ከተሽከርካሪ ኢንሹራንስ ጋር ስታያይዞ አደጋ ከደረሰበት ቦታ ጀምሮ ተሽከርካሪ ተጠግኖ እስኪወጣ ድረስ ያሉት ሂደቶች በሙሉ ለኛ ለደንበኞቻችንን በጣም ፈታኝ ናቸው። አንደኛ እዛ ቦታ ላይ ተሽከርካሪው ሳይነሳ አንዳንድ ጊዜ ወራት የሚፈጅበት ሁኔታ አለ። ለሶስተኛ ወገን ላይ ደረሰው አደጋ ለሶስተኛ ወገን ካሳ መከፈል አለበት። ሶስተኛው ግን አይስማማም። እንደየአካባቢው የራሱ የሆነ ካልቸር አለው፣ የካሳ ከፋፈል ሂደት አለው። እኛ ጋር ደግሞ ውስን ነው የተገባው ዋስትና መጠን። ለምሳሌ አሁን በአዋጁ መሰረት ለንብረት 100 ሺህ ነው፣ ለሰው እስከ 40 ሺህ ነው። ኢንሹራንስ ማድረግ የሚችለው 40 ሺህ እና 100 ሺህ ነው። አንዳንድ ቦታ ላይ ለሰው 800 ሺህ ደርሷል፣ ሌላ ቦታ 40 ሺህን ይቀበላል። እዛ ቦታ ላይ በደንብ ካሳውን ተደራድረ ከፍለህም ለንብረቱም ጉዳት ከፍለ ታነሳለ። አንዳንድ ቦታዎች ላይ ባህላቸው በራሱ ካሳ ተከፍሎ እርቅ ተፈጥሮ ምን ተደረው ንብረቱ ከዛው ተሚነሳ። እዛ ጋር ነው ዲሳትስፋክሽን የሚጀምረው። ደንበኛ እዛ ጋር ነው የሚንገላታው። አንደኛ የተሽከርካሪ የባንክ እዳ አለበት፣ በርካታ ጥያቄዎች አሉበት እዛ ላይ። ያንን እዛ ቆይቶ ከዛ ተጎትቶ ይነሳል። ተሽከርካሪው ተመርምሮ ወደ ጥገና ሂደት ለመግባት ሂደቶች አሉት። የስፔር ፓርት ችግር አለ። እነዛ ሂደቶች ሁሉ አሉ። መጨረሻ ላይ ይሄ ሁሉ ከተንገላታ በኋላ ነው እንግዲህ የዚህ የኢንደምኒቲ ፕሪንሲፕሉ ደግሞ አንደኛ ትልቁ ዝግብ የሚነሳው። አንዳንድ ጊዜ ደንበኛ የተሻለ ነገር በዚህ አጋጣሚ ለተሽከርካሪ የተሻለ ነገር የተሻለ ጥገናና የተሻለ መስተንግዶ ይፈልጋል። ወጪው ውሉ ከሚሰጠው በተለየ ሁኔታ አንዳንድ ሰርቪሶች የሚጠይቀበት ሁኔታ ነው። ያ ግጭት ይፈጠራል ከባለሙያዎች ጋር ነው። አይ ይሄ መቀየር የሚችል ነው፣ ይሄ መጠገን የሚችል ነው። እንግዲህ የራሱን የቻለ እዛ ጋር የሚፈጠሩ ችግሮች ለተጠበቁ ሆኖ ማለት ነው። በእነዚህ ሂደቶች ውስጥ የሚመጡት መስተንግዶዎች ሀገራችን አቅምና የጥገና አቅምና የመስተንግዶ አቅም አንጻር ከቴክኖሎጂ አንጻር የተጓተቱ ሂደቶች ደንበኛን ሳትስፋይ የሚያደርጉበት ሁኔታ ይኖራል። ይሄ ራሱን የቻለ አንድ ችግር ነው። እንደ ማህበረሰቡ እንደ ባንኮች ታች ድረስ ወርደን ኢንዲቪጁዋል ኢንሹራንስ አድካሚ ስለሚሆን ውጤታማ ስለማትሆን በአብዛኛው በእያንዳንዱ ቤት ከመሄድ ይልቅ የምንጠቀመው ምንድነው? ኤጀንት ነው የምንጠቀመው። ኢንሹራንስ ከባንክ ለየት የሚያደርገው የኛ አሰራር ምንድነው? ኢንሹራንሶቹ አይደሉም የሚሄዱት። ምንድነው የሚያደርጉት? በየአመቱ ኤጀንት ያሰለጥናሉ አሉ። በጣም በርካታ ኤጀንቶች አሉ። እነዚህ ኤጀንቶች ናቸው እየዞሩ ያስተማሩ ምን ያደረጉ። ያው የራሱ ችግር ይኖረዋል። አንዳንድ ጊዜ እነሱም ሲያስተምሩ የኢንፎርሜሽን ፕሮብሌምም አለ። አንዳንድ ጊዜ የማይገባቸው ነገር የሚነግሩበት ሁኔታ አለ። በእርግጥ ተከታታይ ስልጠናዎች ሪፍሬሽመንት በየጊዜው የሚደረጉ እንዳሉ ሆኖ ኢንሹራንስ ሳይሆን የሚሄደው የኢንሹራንስ ኤጀንቶች ይሄዳሉ። እንደገና ብሮከሮች አሉ። ከሁሉም ኢንሹራንስ ኩባንያ ጋር ደግሞ የሚሰሩ ብሮከሮች አሉ። እነሱ እየሄዱ እንዲያስተምሩ የምናደርግበት ሁኔታ አለ። የተለያዩ መድረኮች ደግሞ እንፈጥራለን። ግን ይሰራል። በተለይ ኤጀንቶቻችን በጣም ነው የሚደክሙት። በቃ አንዳንድ ጊዜ ያው ውድድሩም እንደተጠበቀ ሆኖ በመካከላችን ያለው ውድድም እንደተጠበቀ ሆኖ በርካታ ጥረቶች ይደረጋሉ። ቅድም እንግዲህ በርካታ ያነሳናቸው የንቃተ ህሊናው የመማሩ ገና አደጋ ደርሶብኝ እንደው እውነት ይከፈለኛል የሚሉት ነገሮች እነዚህ ነገሮች ቻሌንጅ ስለሆኑ ነው እንጂ በዛ መጠን እየሰፋ ያደገ የማይሄደው እንጂ ኢንሹራንስ ኩባንያ እንደ የባንኮቹ ያንዳንዱ ቤት ከባንኮ ከተል በኤጀንት እና በብሮከር በደንብ አርጎ በሰፊው ነው የሚጠቀመው። ከዛ ውጪ በተለይ ከህብረተሰቡ አነስተኛ ገቢነት አንጻር በማይክሮ ኢንሹራንስ ላይ ብዙ እየተሰራ ነው ያለው። ስቲል ብዙዎቹ በሙከራ በፓይለት ላይ ነው በሙከራ ላይ ነው ያሉት ማይክሮ ኢንሹራንሱን ለማሳደግና ማይክሮ ኢንሹራንሱ ደግሞ ምንድነው የሚፈልገው? ኮንቬንሽናል የሆነ መደበኛ የሆነ የኢንሹራንስ ቅርንጫፍ እየከፈትክ ኤጀንት እየላክ ራስህ እየሄድክ ምትሰብስ ምትከፍልበት አይደለም። የሆነ ቻናል መጠቀም መቻል አለብህ። እሱ ደግሞ በአብዛኛው እስከታች ድረስ ቻናሎች ያሉት የመንግስት መዋቅሮች ናቸው። እነዛን የመንግስት መዋቅሮች ለመጠቀም በተለይ በግብርና ላይ አዲስ ፖሊሲ እየወጣ ነው። እሱ የተወሰነ ለውጥ ያመጣል ብለን እናስባለን። ሌላው ደግሞ ቴክኖሎጂ ላይ የምናደርገው ኢንቨስትመንት ነው። ቀደም ደግሞ እሱ ራሱ ደግሞ ከኢንሹራንሶቹ አቅም ጋር አብሮ የሚሄድበት ሁኔታ አለ። እነዛ ነገሮች ላይ መሳሰል ይጠይቃልና ኢንሹራንሱ ወደ ታች ወደ ማህበረሰቡ ወርደህ የምትሰራበት ትልቁ መንገድ የኤጀንትና የብሮከር እንደገና ደግሞ በማይክሮ ኢንሹራንስ ደግሞ ያሉትን የመንግስትና የተለያዩ ማቆሮችን ተጠቅመና ቴክኖሎጂ ተጠቅመ መስራት ስለሚጠይቅ ነው። በዛው መጠን ወደ እንደ ባንኮቹ ሊሰፋና ሊያድግ ያልቻለው። እንደውም እኔ ባንክ ብዙ አይሄድም ብዬ ነው የማስበው። ምክንያቱም ባንክ ለስትቀመጥ ያው በረን ወደ ላይ ለቀጥ ብለህ ያው
ተለመነ ብድር ተሰጣለ ኢንሹራንስ ግን ለመነ ነው ገንዘብ የምትወስደው እና ኢንሹራንስ በጣም ብዙ ነው የሚሞከረው ግን ያው ንብረት ያለው እንዳልከው ንብረት ያላቸው በጀነራል ኢንሹራንስ ላይ ንብረት ያለው ሰው ሊሚትድ ነው ግን ንብረት ያለውን ሰው any means እና ምን ያስጠራቸው እንትኖች በሙሉ የማያንኳኩበት የማይሄዱበት ዛሬ መሄድ አለም ዛሬ አለን ካለሽ ብሎ አመቱን ኖት ጽፎም በሚቀጥለው አመቱም ዝይ እንዲገባለት በጣም ነው የሚከደው እንደዛ እንትን የሚደረገው ነገር ግን ጀነራል ፐብሊኩን ሌላውን አጠቃላይ እንትን ለማድረግ የማይክሮ ኢንሹራንስ የሚባለው አነስተኛ ፕሪሚየም ከፍላ አነስተኛ ኢንካም ተገኝበት ነው ኢቭን ማይክሮ ኢንሹራንሱ ላይ ራሱ ማይክሮ ፋይናንሶች ኢንሹራንስ እንዲሰሩ ተደርጓል የማይክሮ ፋይናንስ ላይ ያለውን ኢንሹራንስ ኢንሹራንስ ኩባንያ መጠቀም ሲገባ ማይክሮ ፋይናንስ ይስራ ተብሎ ተሰጥቷል እንዳልኩ ኢንሹራንስ የሌለበት ቦታ ሁሉም በየፊናው የወጫጨቀ የሚሰራው ስራ ስለሆነ ያው ባለቤት ያጣ ነገር ስለሆነ ነው እንጂ ማይክሮ ፋይናንሶች ያደጉ ናቸው እዛ ውስጥ ማይክሮ ኢንሹራንስ እንዲሰሩ ተፈቅዶላቸው ኢንሹራንስ ፓርቱን ይሰራሉ ያ ማይክሮ ኢንሹራንስ ግን ኢንሹራንሶች የሚሰሩት ስራ ነው ሪስክ ነው ሪስክ ሲኖር አኩሙሌሽን አለ አኩሙሌሽኑ ላይ ምን ይደረግ እንዴት ምክንያቱም የኢንሹራንስ ትልቁ ነገር ሪስኩን ማኔጅ ማድረግ ነው እንጂ አሁን የሚደርሰው ትልልቅ አሁን ለምሳሌ አሜሪካ ነገር ሴፕቴምበር 11 ላይ ደረሰው አደጋ አሜሪካን ያጠፋ ነበር ግን አፍሪካን አውስትራሊያን አውሮፓን ኤቭሪዌር ዲስትሪቢዩት የተደረገው ሪስኩ ኢንሹራንስ ኩባንያዎች ሃንድል አደረጉት ማለት ኦል ኦቨር ዘ ወርልድ ነው እና አንዱ ላይ የሚመጣው ኢምፓክት ትንሽ ነው የሚሆነው ሁሉም ጋር ስለሚበተን እዚህ ግን ባንኮች ስራቸው ስላልሆነ ማይክሮ እንትኖች ማስ ሪስክ ይዘዋል ስንት እንደሆነ ምን የሚያረው ቼክ የሚያረጉት አይመስለኝም የኛ ስራ እዛም ገብቷል እንጂ ኦል ዚስ እንትኖች ወደ ኢንሹራንስ ሰብሰብ ብለው የሚመጡበት ነገር ካለ መስራት ይቻላል ሌላው እንዳልኩ ነው የፖሊሲ ኢሹ ከሌለና ላይፍ ኢንሹራንስን በተቻለ መጠን ፕሮሞት ተደርጎ ህዝቡ ላይፍ ኢንሹራንስ እንዲኖረው እነዚህ ሜዳ ላይ ኮ ወድቀው መናገኛቸው ልጆች ላይኖሩ ይችላሉ እነሱ ኮ ምናልባት አባት ሞቶባቸው የሚሰበስባቸው አጥተው ምናምን ሊሆን ይችላል እና እያንዳንዱ ሰው ባለው በደረጃው ኢንሹራንስ የሚገባበት ቦታ አባትየው ስራ ኖሮት ቀደም እንዳልኩ ሰላም ይያለው ከዛ ሲመጥ ጥራታ ግዛል ደረሰም ይባላል በቃ አይ ልጆቹ ቀሩ እንደዚሁ ኮንዶሚኒየም ሰርቶ ይኖር የነበረ ልጅ ሰውየው ሞተ መክፈል አልቻለም ኮንዶሚኒየም ይሸጣል ሜዳ ላይ ወጣ እንደዛ አይነት ነገሮች አሉ ኢንሹራንስ ግን ይሄንን ሁሉ ሶሳይቲ ለሚደርሰው ሾክ አብዞርብ አድርጎ ማስቆም ይችላልና ግን በሰው ወደ ሰው ለመድረስ በጣም ብዙ ነው በእኛ በኩል ትግል የሚደረገው ሜይንሊ ጀነራል ኢንሹራንስ ግን እንዳልከው ንብረት ያላቸው ጋር ነው የሚከደው ላይፍ ኢንሹራንስ ደግሞ የግድ የፖሊሲ ኢሹ ያስፈልጋል። አሁን እንግዲህ ጊዜው የቴክኖሎጂ ዘመን ነውና ይሄ ትራዲሽናል የሆነው ወይም እንግዲህ ተለምዷዊ የሆነውን አሰራር ለመቀየርና ጊዜው በሚፈልገው ሁኔታ ወደ ቴክኖሎጂ መር ኢንዱስትሪ እንዲሻገር ምንድነው ያከናውናችሁ ያላችሁት ሁላችሁም ተቋማቶች እንግዲህ በዚህ ዘርፍ ላይ ተሰማራችሁት? በእኛ በኩል ያንዳንዱ ኩባንያ የየራሱ የአይቲ ሲስተም አለው። የተወሰኑ maybe ወደዛ ሲስተም ያልገቡ ሊኖሩ ይችላሉ ግን በአብዛኛው ሁሉም የየራሱ አይቲ ሲስተም አለው እዚህ ደግሞ ሴንትራሊ በአሶሲየሽን በኩል ምንፈልገውን ዳታ ስንፈልግ ያው በዛው መሰረት ዳታ እንልካለን እንደገና የየራሳችን እንልካለን ኢንዱስትሪውን እናገኛለን እና ኢቭን ኦንላይን ሴልስ ሁሉ በኢንሹራንስ ተጀምሯል በዛ መልክ የሚሸጡም አሉና በተቻለ መጠን ቴክኖሎጂውን ተንተን አድርጎ ለመሞከር ግን አሁን ነው ስታዩ የቴክኖሎጂን ለማድረግ ትንሽ የዋጋው ጫና አንዳንድ ኩባንያዎች ላይ አዲስ የሚከፈቱት ላይ ትንሽ ጫና ሊል ይችላል ግን ቀደም ብሎ ያሉት ሁሉም ኦሬዲ በዛ በአይቲ ቴክኖሎጂ ነው የሚጠቀሙት እንደየተቋሙ ይለያያል በቴክኖሎጂ ላይ ያለን ኢንቨስትመንት ወይዘሮ መሰረት እንዳለችው ነው በደንብ አግሬሲቭሊ እየሄዱበት ያሉ ተቋማት አሉ ገናም ደግሞ እየሞከሩ ያሉም አሉ በእርግጥ አሶሲየሽኑ ይሄንን እየሰራ ያለው ምንድነው መረጃዎችን በተቻለ መጠን በማከለ ያሰባሰበና ያን መረጃ እንዲለዋውጡ የማድረግ ሁኔታዎችን እየሰራ ያለበት ሁኔታ አለ። እገዛዎችን ያረጋል ለምሳሌ አሁን ከሶስተኛ ወገን ጋር በተያያዘ እየሰራ ባለናቸው አንዳንድ ስራዎች ላይ በተቻለ መጠን ኢንሹራንስ ኩባንያዎች መረጃዎችን በአግባቡ መለዋወጥ የሚችሉበት ሁኔታ ወደ ማከለ ያመጣ ሪፖርቶችን ለሚመለከታቸው ክፍሎች የመላክ አንዳንድ ኢንሹራንስ ኩባንያዎች በርግጥ ቶሎ መረጃዎችን ወደ ማዕከል የመላክ ሁኔታዎች ችግሮች ቢያጋጥማቸው እነዚህን እየሰራን ያለው ገና አሶሲየሽኑ አሁን ከዚህ በኋላ በደንብ ስትራቴጂም ቀርጾ በርካታ ስራዎችን ለመስራት አሁን እየተንቀሳቀሰ ነው ያለው
ከኢንሹራንስ ኢንዱስትሪዎች ጋር በተያያዘ ግን የወቅቱን ቴክኖሎጂ የመጠቀም ሁኔታ እንደ ባንክ በርግጥ የሚያስተሳስረን ነገር እንደዚህ ቴክኖሎጂ ተጠቅመን አይደለንም አሁን ባንኮች በኤቲኤም በኮር ባንክ በተለይ መንገድ መረጃዎችን ይተላወጡ ደምብቻችን ሰርቪስ ያደረጉ ያሉበት ሁኔታ አለ እኛ ግን በዛ መልኩ ይሰራን ያለንበት ሁኔታ የለም ይተንጠባጠበ ሁኔታን ባህላችንም ስላለ ማለት ነው እሱ ቅድም አብሮ ተያይዞ ከእድገታቸው ጋር ከአቅማቸው ጋር እንግዲህ የሚሄድ ነው የሚሆነው እንደዛ ሆኖ ግን እርስ በርሳችን መረጃ ምን ለውጥበት ሁኔታ የለም ማለት አይደለም አንድ ደንበኛ ከአንዱ ኢንሹራንስ ኩባንያ ወደ ሌላው የሚሄድበት እንደው ምናልባት ሪሌክታንት ሆኖ ደንበኛው ለማግኘት ከሚደረግ ጉት አንጻር ዝም ብሎ ደንበኛውን የሚቀበል ካልሆነ በስተቀር አንዱ ደንበኛ አንዱ ኢንሹራንስ ኩባንያ ላይ ምን እንደነበረውና መረጃ ምን ለውጥበት ቻናል አለን በዛ ተለዋውጠን መረጃ ምን ሰጣጥበት ሁኔታ አለ ከዛ አንጻር ብቻ ነው አሶሲሽኑ እየሰራ ያለው እንጂ ሌሎቹ የቴክኖሎጂ ዩኒታዎች ግን እንደየተቋሞቹ የተለያየ ነው በየአካባቢያችን ሰዎች ተለልክ ሰዎችን سنመለከት በየሚዲያውም እንደዚህ የሚመጡ እንግዲህ በቀድሞ የተለያየ ሁኔታ ላይ የነበሩ የተለያየ ኑሮ ሁኔታ ላይ የነበሩ ሰዎች ብዙ ጊዜ ካንደበታቸው የሚወጡ ቃላቶች አሉ ለምሳሌ እንዲነበርኩ እንዲ ሁኔታ ላይ ነበርኩ ባላባት ነበርኩ እንደዚህ አይነት ሰው ነበርኩ ብለው ራሳቸውን ትልቅ ቦታ ላይ እንደነበሩ ይጠቁማሉና ዛሬ እንደ ሀገር ያሉበትን ቦታ ደግሞ سنመለከት ብዙዎች ባለውለታዎች ወድቀው አንዳንዶች በጧሪ ቀባሪ አጣው የተለያየ ሆነ የኑሮ ሁኔታ ላይ የሚገኙ ትልልቅ ሰዎች አሉና ይሄ እንደው የኢንሹራንስ ኢንዱስትሪው ዚያደ ደረጃ ላይ ሁሉ የሚገባ ይመስለኛል ቀደም ወይዘሮ መሰረት ሲያነሱት ከነበረው የላይፍ ኢንሹራንስን የማሳደግ ሂደት ላይ በስርዓት ከተሰራ ሰዎች በየቦታው እንዳይወድቁ ባሉበት ሁኔታ ላይ ራሳቸውን ጠብቀው እንዲቆዩ የማድረግ ስራ እንደ ሀገር ያስፈልጋል የሚልም እምነት ነው ያለው ብዙዎች ባለሙያዎች ላይና ከዚያ አንጻር ከባለ ድርሻ አካላት ከመንግስት ምንድነው የሚጠበቀው የኢንሹራንስ ኢንዱስትሪውን ለማሳደግ እንግዲህ እነዚህን ሰዎች ለመጦር መንግስት አሁን ጦር አለው ብሎ ነው መሰለኝ ግን ኢንፋክት በዚህ በጦራታ በሚገኘው ማለት ነው ግን ኢንፋክት እንዳልኩ ወደ የጦራታ ደሞዝ ዛሬ ይሰጣል ዲፕሽት እያደረገ ይወረደ ሄዳል ነገር ግን ልጅ ሆነ አንተ በኢንሹራንስ ውስጥ ብትገባና ያንን ኢንቨስት እያደረገ ኢንሹራንሱ ቢሄድ ልክ በጊዜው ሊያኖርህ የሚችል ገንዘብ ነው የሚኖርህ አሁን ያሉትን ኢንፋክት በሶሻል ሪስፖንሲቢሊቲ ሁሉም ኩባንያ የየራሱ የሚሰጠው አለ እንደዛ ሁሉም ኩባንያ ላይ የተወሰነ ገንዘብ ይሰጣል መቆዶኒያ ልሰጥ ይችላል ወይ የተለያየ አሉ እሱ በአሶሲሽን ሳይሆን በየራሱ በየኩባንያው ሊሰጥ ይችላል ግን ዛሬ እነዚህ ሰዎች ወደቁ ሲባል ነገም ደግሞ እኛ አዛ ስንደርስ እኛ ወደቅ የለብንም እና የነገውንም ዛሬ የሚሰሩ ሰዎች ነገ ሲወድቁ ዛጋ እንዳይደርሱ ካሁኑ መስራት ይችላል እንደዛ እንዳይሆን ማድረግ ይችላል ልጆች ቤተሰቦቻቸው ሲሞቱባቸው ሜዳ ላይ እንዳይወጡ ማድረግ ይችላል እና ይሄንን እንግዲህ መንግስት ቢያስብበት እኛ ምን ይደረግ የሚለውን ፖሊሲ የፖሊሲ ፕሮፖዛል ማቅረብ እንችላለን አሁን ያለው ዳይሬክተር ኦፊስ በጣም ኮኦፕሬቲቭ ነው በጣም ዳይሬክቲቭ ሲወጣ ያነጋግረናል ዲስከስ እናደርጋለን እንስማማለን እዛ ሄዶ ለመጽደቅ ግን ቦርድ ጋር ቀርቦ አንድ አመት ካራክተር የሚፈጅበት ነው ለዛም ደግሞ እኛ የተስማማ ነው ከዳይሬክተሮቹ ጋር ተጨቃጭቀን ምን ብለን ተስማምተን ያደረ ያጸደቀ ነው ሳይሆን ሌላ ነው አገንስት ኢንሹራንስ ካምፓኒ ነው ጸድቆም የሚመጣውና እዛ ጋር ያለው ችግር ካልተፈታ ችግሩ አይፈታም በቃ በእኛ በኩል እንደ ችግር አድርገን እናየው አቴንሽን የሚሰጠው ለብቻው የራሱን የሆነ ኮሚሽነር እስከሌለው ድረስ እዛ ስር ተደብቆ እዛ ስር እንትን ብሎ የትም አይደርስም ኢንሹራንስ ምንም እንዲሁ እንደተንፏቀቀ ያ ያልቃል በቃ አለቀ እንደዚህ ሆኖ ነው የሚቀጥለው እና በእኛ በኩል ያ ነገር ግን ምንም ቀላል ነው ለሶስተኛ ወገን ለ2% ፕሪሚየም ለሚያመጣ አንድ ፈንድ ኦፊስ የተከፈተ ለዚህ መክፈት ምንም ማለት አይደለም ማድረግ ይቻላል መንግስት ምንም አያስወጣው ምንም ምክንያቱም ገንዘቡን በሙሉ ለዛ ድርጅት ለዚህ ለኮሚሽነር ኦፊስ የሚያዋጣው ሌቪ አድርጎ ኢንሹራንስ ኩባንያዎች ናቸው መንግስት ወጪ ሳይወጣበት እድገት የሚያገኝበትን ነገር ለማግኘት ለምን ጥቅር እንደሚለው እኔ አይገባኝም እና በጥናትም ብዙ ጊዜ ባለፈው ከዚህ ፊት ተጠንቷል በኮሚሽነር መተዳደር አለበት ተብሎ
ድጋሚም ተጠንቷል ድጋሚም የተጠናው ሰዎችን አነጋግረናቸዋል እንደዛ ነው ያሉት ኢንፋክት ወረቀቱን አላነበብነውም አትሰጠንም ገና አጥኚዎቹን በሌላ በኩል ስለጠይቃቸው ኢንዲፔንደንትሊ መሆን አለበት ብለው ነው የሰጡት ኢንዲፔንደንት ለማድረግ ግን እኔ ለምን ምን ችግር እንዳለ ያ በፍጹም ግልጽ አይደለም ለኛና ያ ነገር ግን ቢሆን እንዴት ነው ምን ያህል እንደሚደርስ ማሳየት እንችል ነበር ግን ማድረክ ስላልተቻለ ማሳየት አልቻለም በርግጥ በተበታተነ መልኩ ቀደም እሷ ዘመሰት እንዳለችው እየተደረገ ያለው ነገሮች አሉ ኢንሹራንስ ኩባንያዎች ለዚህ ለማበራ ያገልግሎት ኮርፖሬት ሶሻል ሪስፖንሲቢሊቲ ብለው በጀት ይዘው ሰፖርት የሚያደርጓቸው አሉ ግን እኔ ቅርብ ጊዜ አይ ቲንክ አንድ በሚኒስትሮች ምክር ቤት ተጸደቀ ደንብ ያለ ይመስለኛል ይሄን እንደዚህ አይነት ስራዎችን በተለይ ከቅርብ ጊዜ ወዲህ በተለይ በዚህ በበጎ አድራጎት ስራ ላይ ከፍተኛ እንቅስቃሴ እየተደረገ ነው በመንግስትም በተቋማትም በኩል ያንን በማዕከል ማድረግ ነው ይሄ የተበታተነ ነው አንዳንድ ጊዜ በደንብ ማስተዋቂያ እየሰራ በደንብ የለምን ደና ያገኛል ግን ጥሩ እየሰራ ያለ ግን አፕሮቹ ወይው የሌለው መንገዱ የሌለው ደግሞ እየተጎዳ ያለበት ሁኔታ አለ አሁን በዳውን ሲንድሮም ላይ የሚሰሩ አሉ እነዚህ አምሮ ዝግምተኞች ላይ የሚሰሩ አሉ አገር ደግሞ አገልግለው በኋላ በሽተኛ ሆነ በየቦታ ይወደቁ አሉ የአምሮ ህሙማን አሉ በርካታ ብዙ ችግሮች አሉና ይሄ ነው ሪሶርሱም እንዳይባክን አንዳንዶቹ በትክክል ተጎጁ ጋር ወይም ደግሞ ችግረኛው ጋር እየደረሱ ነው የሚለውም ራሱ አንድ ራስን ቻለ ተጠጣሪው ምክንያቱም ተቋማት ዝም ብለው መስጠት እንጂ ተከታትሎ የሚያስፈጽም ያንዳንዱ ጋር ደርሷል የሚለውን ነገር የሚያየለም አይነ ስውራን ትምርት ቤቶች በየቦታው እየወደቁ እየተበተኑ ኢቭን የትምርት ቤት ልጆች የሚያስተምሩበትን ትምርት ቤት እንኳን ያከራዩ ማለት ገበያተው ማለት ነው ያንን አከራይተው ልጆቹን ውጭ አስቀምጠው ዘመድ ጋር ፋሚሊ ጋር አስቀምጠው ያስተማሩ ያሉበት ሁኔታ አለና ይሄ በሙሉ ያገልግሎት ችግር እንደው በየፈርጁ ተከፋፍሎና ስትራቴጂ ወጥቶለት በማዕከል ያ የተባለው ተቋም ይሄን የሚያስተዳድረው ተቋም በትክክል ባለሙያ ተቀምጦለት በተጠና መንገድና ኢንተርናል ኮንትሮሉ ስትሮንግ ጠንካራ በሆነ መልኩ እኔ ሪሶርስን ወደ አንድ ቦታ መሰብሰብ እና ያንን መስራት አለባቸው ብዬ ነው ማስበውና ይሄ በርግጥ ተቋማት አሶሲሽኑ የራሱ ገቢ የለውም ይሄን የሚያድርግበት ግን ተቋማት ይሄንን እንዲያድርጉ እናስተባብር ነበርን በአሶሲሽን ደረጃ ለምሳሌ አሁን ለልማት ለዚህ ለሸገር ፓርክ ግንባታ እንደገና ለዚህ ለአገር ላይ በተለያዩ ቦታዎች ለሚደረጉ እንትኖች እንሳተፍ ነበርና እነዚህ ነገሮች ያስተባብራል ግን ተቋማት ናቸው ይሄን ማድረግ ያለባቸው ይሄ ደግሞ በአገር ደረጃ የተጀመረውም ደግሞ በደንብ ፈረያዘና መሬት ይዞ የሚሰራ ስራ ስኮነ ድረስ በዛ ማድረግ ይችላል በዚህ ውስጥ እንግዲህ ሁሉ ማድረስ ይደረጋሉ በእርግጥ በኢንሹራንስ ኢንዱስትሪው እንደው አገልግለውም ብለው ብዙ የወደቁ እንደው ታች ለወር ሌቭል ላይ የነበሩ ካሉን በስተቀር በአብዛኛው በተለያየ መንገድ ሞያውን ከጡረታ ወጥተውም ተመልሰው በኤጀንትነትም በተለያየ መንገድም ሰርቭ የሚያደርጉበት ሁኔታ አለ በእርግጥ እንደዛ ችግር ላይ ወደቁ ይሉ ማለት አይደለም በኢንዱስትሪ በኩልም ያሉትንም በሌላውም ስራ ዘርፍም አገልግለው ጦርታ ያጡ ሰዎችን በሙሉ በማዕከል እንደዛ እንዲደረጉ ነው ሞቢላይዜሽኑ ከመንግስት መጀመር አለበት ወደ ተጀምሯል እሱም በደንብ አጠንክሮ ከታች ድረስ መውረድ አለበት ብየንም ማስበውና እዛ ላይ ተቋማት በደንብ ይሳተፋሉ የሚለምነት አለኝ የኢንሹራንስ ዘርፉ ለኢኮኖሚ ማበረከት ያለበትን አስተዋጽኦ እንዲያበረክት ምንድን ነው መደረግ ያለበት የመጨረሻ ጥያቄ ላርገው በመጀመሪያ ኢንሹራንሱ እየሰጠውን አገልግሎት አንደርስታንድ ማድረግ ያስፈልጋል ብዙ ጊዜ የሚታየው ምንድነው ለጂዲፒ ኮንትሪቢዩት የሚያረጋት የአረቦን መጠን ያቺ ገቢዋ ነች የምትታየው እሱ አይደለም እሱ በርግጥ አነስተኛ ነው ለምን በነገራችን ላይ በዚህ ሀገር ላይ በኢትዮጵያ ውስጥ ባለው ማርኬት እየወረደ የሚሄድ ዋጋ ቢኖር የኢንሹራንስ ዋጋ ነው ከአመት አመት እየወረደ የሚሄደው ማለት ነው በዛ ምክንያት በነገራችን ላይ አረቦናችን እየቀነሰ ነው አሁን ጂዲፒ ላይ የአገሪቷ ጂዲፒ ያደገ የኢንሹራንሱ ግን ኮንትሪቢዩት የሚያረጋው መጠን ያደገ አይደለም ይባላል በዲክሪዚንግ ሬት ግን ፕሪሚየማችን ያደገ ነው ያለው ምን ቻርጅ ምናረጋው አመት አመት እናስከፍለው እየቀነሰ ግን አረቦናችን ያደገና አትሊስት የተወሰነ ነገር ያደረገ ነው ያ አይደለም ግን በዛች አነስተኛ አረቦን የተሸከም ነው ሪስክ ግን የትየለሌ ነው ቀደም ተጠቅሷል ባንክ እኛ ሽፋን ካልሰጠን አያበድርም ተሽከርካሪ እኛ ሽፋን ካልሰጠን አይንቀሳቀስም ማንኛውም ፋብሪካ ሰራተኞቹ በል በፋብሪካው እንቅስቃሴ በል አውሮፕላን ጎሄድ ካልተባለ በስተቀር ሰርቲፊኬት አዲስ አውሮፕላን አታች ሲደረግ ወይም ደግሞ ኢትዮጵያ አየር መንገድም ሆነ አቪሲኒያም ሌሎች ናሽናል ኤርዌይስ አውሮፕላን ሲያስመጡ ኢንሹራንስ ከዛሬ ጀምሮ እንዲንቀሳቀስ ፈቅጃለሁ ብሎ ካልፈረመ በስተቀር አውሮፕላን አይንቀሳቀስም ይሄን ሁሉ ሪስክ ተሸክመን ያለ ነው በቃ ይሄ አገሪቷ ኢኮኖሚ በፒስ ኦፍ ማይንድ እንዲንቀሳቀስ
ትልቅ አስተዋጽኦ ያደረገ ያለው ኢንሹራንስ ኢንዱስትሪ ነው። ይሄንን ተረድቶ ይሄን ኢንሹራንስ እንዴት ሰፖርት ማድረግ አለብን የሚለው መምጣት መቻል አለበት ብለን ነው እናስበው። እኛ ብዙ ያስጠናናቸው ጥናቶች አሉ፣ ብዙ ሄዷል በየቴብሉ በየቦታው ተቀምጧል። ግን አሁን እስቲ ዞር ብለው ምንድነው ይሄ ተቋም ይሄ ኢንዱስትሪ እንዴት ነው ማደግ ያለበት እንዴት ነው መለወጥ ያለበት ምንድነው ተሸክሞ ያለው የሚለውን ነገር ለሀገር ኢኮኖሚ ኮንትሪቢዩት ያደረገ ነው ወይስ አይደለም ብለው ስቁጭ ብለው ቢፈትሹ ጥሩ ነው ብዬ ነው የማስበው። ያን ጊዜ ነው የሚረዱት። መመዘን ያለበት መመዘን ባለበት ነው። ለምሳሌ ውሃን ብትመዝነው ሜቢ በሊትር አርጋ ሊሆን ይችላል። ይሄን ኤሪያ ደግሞ በስፋቱ ልትለካት ይችላል። አንዱን በስፋት አንዱን በሊትር ላርግ ብትል ይሄ ስንት ሊትር ነው ብትለው ይሄንን ቦታ ዲፋይን ማድረግ አይችልም። የኢንሹራንስ ሲለካ እንደሌላው በፕሪሚየም መለካት የለበትም። ልክ ቅድም ነጻነት እንዳለው ምን ያህል ሪስክ ተሸክማል በሚባለው ነው። ምክንያቱም ያንን ሁሉ ኢኮኖሚ ሰፖርት ስላደረገ ማለት ነው። እና ከኋላ ሆኖ ኢኮኖሚውን ሰፖርት ባያደርግ ኖሮ ኢኮኖሚው አደገ ይባላል። ግን ማንን ተመክቶ ነው ያደገው? ኢንሹራንስ ነው። ኢንሹራንስ ከሌለው እኮ ይሄ ሁሉ ፎሬን ኢንቨስተር አሁን አንተ ኢንሹራንስ የለም መጣህ 100 ሚሊዮን ብር ኢንቨስት አደረክ ከዛ በኋላ ነገ ኢንሹራንስ ከበር ስጠይቅ የለም ቢባል ኮምፕሊትሊ ሻዳውን ነው የምታረገው። እዛው እንዳለ ተቆልፈዋለህ እንጂ ራን አታረገውም ያንን ስራ ማለት ነው። ስለዚህ ያንን የተሸከመውን ሪስክ ነው እንደ እንትን መቆጠር ያለበት እንጂ ለጂዲፒ ከዚህ ፊት እንደውም ጂዲፒ ኮንትሪቢዩሽናቸው ትንሽ ስለሆነ እንደው ብዙም ያንን ያህል ባትጠይቁ ይሻላል ጥያቄ ስንጠይቅ የተባልንበት ጊዜም አለ። ስለዚህ መለካት መመዘን ባለብን ሚዛን ነው መመዘን ያለብን እንጂ ዝም ብለን አሁን እንዳልኩ ፈሳሹን በጠጣሩ ወይ ደግሞ ኤሪያውን በመናምን አርገ ዲፍረንት አይነት ሚዛን ማስቀመጥ ያለብን አይመስለኝምና የግድ ሪኮግናይዝድ መሆን አለበት። ኢንሹራንስ አንዱ ችግር የሪኮግኒሽን ይመስለኛል። ለጂዲፒ ኮንትሪቢዩሽን ስንት ነው የሚያወጣው የሚለው ጥያቄ እኔ እሱ እንደ ጥያቄ ብዙም አልቆጥረውም። ምክንያቱም ጂዲፒውን ለማሳደግ ምን ያህል ሪስክ ተሸክሟል ተብሎ ነው መለካት ያለበት እንዳይመስለኝ። እንግዲህ ተመልካቾቻችን፣ በኢትዮጵያ ኢንሹራንስ ያለበት ደረጃ ምንድን ነው የሚመስለው? የዘርፉ እድገት ውስንነት ምክንያቱ ምንድን ነው? የመፍትሄ አቅጣጫዎች ውስጥ ምን ይመስላሉ በሚለው ርዕሰ ጉዳይ ዙሪያ እዚህ የኢትዮጵያ መድን ሰጪዎች ማህበር ተገኝቼ ወደ እናንተ ያደረስኩት ፕሮግራም ይህን ይመስል ነበረ። የዚህ ምዕራፍ የማጠቃለያ ፕሮግራም ነው ዛሬ የተከታተላችሁት። በሚቀጥለው ሳምንት በሌላ ምዕራፍ በሌላ ፕሮግራም እንገናኛለን። ስለተከታተላችሁን እጅግ አድርገን እናመሰግናለን። ሰለሞን ምረት ነበርኩኝ። ጤና ይስጥልን።